ይደመ የእግዚአብሔር መንፈስ ለኢትዮጵያ የተናገረኝ ትንቢት አለ። በደንብ ስሙ። እግዚአብሔር አስቀድሞ ሊገለጥ ያለውን ሲናገር ማንንም አገሩን የሚወድ ኢትዮጵያዊ እንደሆነ የሚሰማው በአራቱም አቅጣጫዎች ላይ ያሉ ላይኛው ክፍል ታችኛው ክፍል ሁሉም የሚመለከተው መልእክት ነው። የመልእክት ገለጠ ያለውን የገለጠለት እግዚአብሔር ሰው ነብይ ደረሰ። 2016 የግንቦት ወርና የሰኔ ወርን አየው። ብዙ ውስጥ ያለውን ነገር ነግሬ አይምሮ እንደጎደለው ሰው በአገር ላይ በህዝብ ላይ ኃላፊነት የማይሰማው ነገር ማውራት አልፈልግም። እዚህ ከሚታየው ያለፈ ሌላ እይታ ግንቦትና ሰኔ ከባድ ወር ነው። በዚህ ወር ኢትዮጵያዊ የሆነ አገሩን የሚወድ መንፈሳዊ ሰዎች መንፈሳዊ ዓለም ያለውን እውነት የምትረዱ እግዚአብሔር አምላክ ለክፉ የመጣውን ወደ መልካም ይቀይራል ብላችሁ መታመኑ ሰዎች የግንቦት ወር መጀመሪያና የሰኔ ወር መጀመሪያ ላይ እግዚአብሔር እንደዚህ ብሎ ተናገረኝ። ብሔራዊ የአርነት ቀን፣ ብሔራዊ የአርነት ቀን። ኢትዮጵያ ልትቀለበስ ልትናወጥ ወደማትችልበት የብርሃን ዓመት ተሻግራለች ብሎኛል። አሜን። የግንቦት ወር መጀመሪያና የሰኔ ወር መጀመሪያ ላይ እግዚአብሔር እንደዚህ ብሎ ተናገረኝ። ብሔራዊ የአርነት ቀን።